ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች እነሆ። እመቤት አክሊሉ ነኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። በጉራጌ ዞን ከክልልነት ጥያቄ ጋር በተያያዘ የስራ ማቆም አድማ መደረጉ ተሰማ። የዞኑ ርዕሰ መዲና በሆነችው ወልቂጤ አድማው በዛሬው ዕለት መደረጉን የከተማዋ ነዋሪዎች ለኢሳት ገልጸዋል። እንደ ነዋሪዎቹ መረጃ በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት፣ የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ ተደርጓል። በከተማዋ ሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ለአንድ ቀን ስራ ማቆማቸው ነው የተነገረው። ተመልካቾቻችን፣ በዚህ ጉዳይ ላይ ሰፋ ያለ መረጃ በምሽት ዜና ወጃችን ይዘን የምንመለስ ይሆናል። በቤንሻንጉል በጸጥታ ችግር ምክንያት ከ79 ቢሊዮን ብር በላይ ሀብት መውደሙ ተገለጸ። ባለፉት ሁለት ዓመታት ቤንሻንጉል ጉሙዝ ክልል ውስጥ በነበረው የጸጥታ ችግር የደረሰውን የጉዳት መጠንና ለመልሶ ማቋቋም ስራ የሚያስፈልገውን የገንዘብ አቅም የሚለይ የጥናት ረቂቅ ይፋ መደረጉን የክልሉ መንግስት አስታውቋል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ጽህፈት ቤት ኃላፊ አቶ ታረቀኝ ታሲሳ እስካሁን በተደረገው ጥናት ከ475 ሺህ በላይ ዜጎች መፈናቀላቸውንና ከእነዚያ ውስጥ ደግሞ ከ200 በላይ የሚሆኑት ወደ አካባቢያቸው መመለሳቸውን ገልጸዋል። በጥናቱ በሶስቱ ዞኖች ውስጥ ከ42 ሺህ በላይ የግለሰብ ቤቶች፣ ከ200 በላይ የትምህርት ቤቶች፣ ከ189 በላይ የጤና ተቋማትና ሌሎችም መሰረተ ልማቶች በአጠቃላይ በገንዘብ ከ79 ቢሊዮን ብር በላይ በሚያወጣ ሀብት ላይ ጉዳት መድረሱን አቶ ታረቀኝ ተናግረዋል። ቀሪ ተፈናቃዮችን ለመመለስና መልሶ ለማቋቋም እንዲሁም የወደሙ መሰረተ ልማቶችን መልሶ ለመገንባት በትብብር ለመስራት መታቀዱንም ኃላፊው ጨምረው ለቪኦኤ ጠቁመዋል። አልሸባብን በመደምሰስ ሂደት የሶማሌ ክልል አመራሮችና ሕዝብ ያላቸውን ሚና አጠናክረው ለማስቀጠል ዝግጁ መሆናቸውን ተናገሩ። የሶማሌ ክልል አመራሮች በሀገራዊና ክልላዊ ወቅታዊ ጉዳዮች ላይ ከሸበሌ ዞን የአደሌ ወረዳ ነዋሪዎች ጋር ተወያይተዋል። አደሌ ወረዳ ኢትዮጵያን ከሶማሊያ ጋር የምታዋስንና አልሸባብ የጥቃት ሙከራ ካደረገባቸው የሸበሌ ዞን ወረዳዎች ውስጥ አንዷ ናት። በውይይቱ የሀገር መከላከያ ሰራዊት፣ የሶማሌ ክልል የጸጥታ ኃይሎችና ህብረተሰቡ ወደ ኢትዮጵያ ሰርጎ ለመግባት የሞከረውን የአልሸባብ ቡድን በመደምሰስ አኩሪ ታሪክ መፈጸማቸው ተነስቷል። የአደሌ ወረዳ ዋና አስተዳዳሪ አቶ ሁሴን አብዲ የወረዳው ነዋሪዎች ባለፉት ሳምንታት አልሸባብን ለመደምሰስ በተደረገው እርምጃ ከፍተኛ ርብርብ ማድረጋቸውን ተናግረዋል። የወረዳው የመንግስት ሰራተኞችም ከወር ደሞዛቸው ከሐምሌና ነሐሴ የወር ደሞዛቸው አቅማቸው በፈቀደ መጠን ለሰራዊቱ ድጋፍ እንዲሰጥ መወሰናቸውንም አስታውሰዋል። በቀጣይም ነዋሪዎቹ አልሸባብ መቼም ድንበር አልፎ እንዳይገባ በጸጥታ ኃይሎች የሚያደርገውን የተቀናጀ እርምጃ ለመደገፍ የሚያደርጉትን እንቅስቃሴ አጠናክረው ለመቀጠል መወሰናቸውን ተናግረዋል። የወረዳው ነዋሪዎች በበኩላቸው የጸጥታ ኃይሎች አልሸባብን በመደምሰስ በፈጸሙት የጀግንነት ተግባር መደሰታቸውንና መኩራታቸውን ገልጸው በዚህም እፎይታ እንደተሰማቸው ተናግረዋል። በቀጣይም የሽብር ቡድኑ ተመሳስሎ በየማህበረሰብ ውስጥ እንዳይደበቅ የማጋለጥና በሚወሰደው እርምጃ ከሰራዊቱ ጎን ለመቆም ዝግጁ መሆናቸውንም አረጋግጠዋል። ይህ በእንዲህ እንዳለ አልሸባብ በተደመሰሰባቸው አካባቢዎች በተደረገ አሰሳ ህንፃዎችና ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስቱ ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች አልሸባብን በደመሰሱባቸው አካባቢዎች የሽብር ቡድኑ ቀደም ብሎና በውጊያ ወቅት የቀበራቸው ፈንጂዎች በህብረተሰቡ ጥቆማ በአሰሳ እየተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስቱ አስታውቋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ዘከሪያ አብዲ ከሊፍ የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች ወደ ሀገር ለመግባት ሞክሮ የነበረውን አሸባሪ አልሸባብ መደምሰሳቸውን ጠቅሰዋል። በዚህም ወደ መሀል ሀገር ሊገቡ የነበሩ ህንፃዎችንና ከባድ ተሽከርካሪዎችን ማውደም የሚችሉ አደገኛ ፈንጂዎችና ተቀጣጣይ ቁሳቁሶች በቁጥጥር ስር መዋላቸውንና የማጽዳት ስራዎች እየተከናወኑ መሆኑን ገልጸዋል። ቡድኑ በተደመሰሰባቸው አካባቢዎች በተደረገ አሰሳና በህብረተሰቡ ጥቆማ ከባድ የብረት ፈንጂዎችና ተቀጣጣይ ነገሮች የያዙ ጀሪካኖች መያዛቸውን ጠቅሰዋል።
ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች ከምርጫ ቦርድ ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆናቸውን አስታወቁ። በደርግ ዘመነ መንግስት ገዢ ፓርቲ የነበረው የኢትዮጵያ ሰራተኞች ፓርቲን ኢሰፓን ዳግም ለማቋቋም የተሰባሰቡ ግለሰቦች የምስረታ ሰነዶቻቸውን ለምርጫ ቦርድ አስገብተው ጊዜያዊ የምዝገባ ፈቃድ ለማግኘት እየተጠባበቁ መሆኑን አስታውቋል። ኢሰፓን ከ30 ዓመታት በኋላ ወደ ኢትዮጵያ የፖለቲካ መድረክ ለመመለስ የተሰባሰቡ ግለሰቦች የምስረታ ሰነዶችን ለምርጫ ቦርድ ያስገቡት ባለፈው ሰኔ ወር መጨረሻ መሆኑን የፓርቲው አደራጆች ገልጸዋል። ከአደራጆቹ መካከል የሆኑና ስማቸው እንዲጠቀስ ያልፈለጉ የግለሰብ የሚያስፈልጉ መስፈርቶችን በሙሉ አሟልተን ለቦርዱ አስገብተናል ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድም የፓርቲው የምስረታ ሰነዶች እንደደረሱት ለኢትዮጵያ ኢንሳይደር አረጋግጧል። በአዲስ መልክ ተመልሶ ይመሰረታል የተባለለትን ኢሰፓን በማደራጀት ላይ ከሚገኙት ውስጥ የቀድሞ የፓርቲ አባላት ይገኙበታል ተብሏል። ከነዚህ የቀድሞ አባላት ውስጥ በኢሰፓ በከፍተኛ አመራርነት ያገለገሉ እንዳሉበትም እኚሁ አደራጅ ቢገልጹም ማንነታቸውን ከመግለጽ ግን ተቆጥበዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት 6ኛ ዙር አንደኛ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት 6ኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን በቦንጋ ከተማ ማካሄድ ጀመረ። ጉባኤው የክልሉ ምክር ቤት የአስፈጻሚ የጠቅላይ ፍርድ ቤትና ዋና ኦዲት መስሪያ ቤት የ2014 በጀት ዓመት አፈጻጸምና የ2015 እቅድ ላይ ይመክራል። ለሁለት ቀናት በሚኖረው ቆይታ የ2015 የስራ ዘመን እቅዶች ማስፈጸሚያ በጀት ቀርቦ ውይይት እንደሚያደርግበት ከወጣው መርሃ ግብር ማወቅ ተችሏል። በጉባኤው የተለያዩ አዋጆች ቀርበው የሚጸድቁ ሲሆን በምክር ቤቱ ማጠቃለያ የተለያዩ ሹመቶችም ቀርበው ይጸድቃሉ ተብሎ ይጠበቃል። በማለዳው መርሃ ግብር የክልሉ የ2014 በጀት ዓመት የስራ አፈጻጸም በክልሉ ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ እየቀረበ መሆኑን ኢዜአ ከስፍራው ዘግቧል። ወደ ውጭ ዜና አልፋለሁ። በኬንያ ፕሬዝዳንታዊ ምርጫ እየተካሄደ ነው። 22 ሚሊዮን ለመራጭነት የተመዘገቡ ኬንያውያን ከ46,000 የምርጫ ጣቢያዎች ተገኝተው ከማለዳ ጀምሮ ድምፅ እየሰጡ ይገኛሉ። ለምርጫው የኬንያ የአሁኑ ምክትል ፕሬዝዳንትና ዩናይትድ ዲሞክራቲክ አሊያንስ ፓርቲን የሚወክሉት ዊሊያም ሩቶ የቀድሞ ጠቅላይ ሚኒስትርና ለረጅም ዓመታት በተቃዋሚ ፓርቲነት በመፎካከር የሚታወቁት የ77 ዓመቱ ራይላ ኦዲንጋን ጨምሮ አራት እጩዎች ቀርበዋል። የአሁኑ የኬንያ ምክትል ፕሬዝዳንት ዊሊያም ሩቶ ኬንያውያንም ሀገራቸውን ወደፊት ሊያራምድ የሚችል ሰው እንደሚመርጡ ተማመናለሁ ሲሉ ተናግረዋል። በአንዳንድ የምርጫ ጣቢያዎች የምርጫ ቁሳቁሶች ባለመድረሱ ይህ ዘገባ እስከተጠናቀረበት ሰዓት ድረስ መራጮች ተሰልፈው ጣቢያዎቹ እስኪከፈቱ እየተጠባበቁ ይገኛሉ። በኬንያ አራት የምርጫ ጣቢያዎች ላይ የእጩዎች ፎቶና ስም ዝርዝር ስህተት በመገኘቱ በጣቢያዎቹ የሚካሄደው ምርጫ መራዘሙን ትላንት መገለጹ ይታወሳል። ዘገባው የቢቢሲ ነው። የቀድሞ ፕሬዝዳንት ዶናልድ ትራምፕ መኖሪያ ቤት በኤፍቢአይ ተበረበረ። ማር አላጎ ፍሎሪዳ የሚገኘው መኖሪያ ቤታቸው በፌዴራል የወንጀል ምርመራ ሰራተኞች መበርበሩን የዩናይትድ ስቴትስ የቀድሞ ፕሬዝዳንት ዶናልድ ትራምፕ አስታውቀዋል። ማር አላጎ የሚገኘው ቆንጆ ቤቴ በአንድ የኤፍቢአይ ወኪሎች ግዙፍ ቡድን ተይዟል ብለዋል የቀድሞ ፕሬዝዳንት ባወጡት ረጅም መግለጫ። ከሚመለከታቸው የመንግስት መስሪያ ቤቶች ጋር ስተባበር ከቆየ በኋላ ይህ በቤቴ ላይ የተደረገ ድንገተኛ ወረራ አስፈላጊም አግባብም አልነበረም ሲሉ አክለዋል። ትራምፕ በቀድሞ ፕሬዝዳንት ቤት ላይ ተካሄደ ያሉት ፍተሻ የሚገኝበት ሁኔታና ስፋት ለጊዜው በግልጽ ባይታወቅም ፕሬዝዳንቱ ጥር 13 ቀን 2013 ዓ.ም ዋይት ሀውስን ለቀው ሲወጡ ከቤተ መንግስቱ ተወስደዋል በተባሉ የሚስጥር ሰነዶችን አሉባቸው በተባሉ እሽጎች ላይ የሀገሪቱ የፍትህ መስሪያ ቤት ምርመራ እያካሄደ መሆኑ ተገልጿል። የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮችን የሰዓቱ ዜና ይህንን ይመስል ነበር። ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር እመቤት አክሊሉ ነበርኩኝ። ሰላም።